هارون تيو. ليس الغريب غريب الشام واليمن ولكن الغريب غريب اللحد والكفن. السلام عليكم ورحمة الله وبركاته. የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን ኡስታዝ አብዱል መጂድ ናስመልክቶ አሁንም የተለያዩ ኡስታዞች ሐሳብና አስተያየታቸውን መስጠታቸውን ስለርሱ መልካምነት መመስከራቸውን ቀጥለዋል። እነሆ ዛሬ ደግሞ ኡስታዝ አቡ ቁዳማ ስለ ኡስታዝ አብዱል መጂድ ሁሴን ሊነግረን ሊመስክር መስመር ላይ ይገኛል። በቀጥታ መስመሩን ለኡስታዝ አቡ ቁዳማ ልቀቃለሁ። بسم الله الرحمن الرحيم الحمد لله رب العالمين وأصلي وأسلم على أشرف الخلق والأنبياء والمرسلين نبينا محمد وعلى آله وصحبه أجمعين إنا لله وإنا إليه راجعون إنا لله وإنا إليه راجعون اللهم أجرنا في مصيبتنا واخلفنا خيرا منه اللهم أجرنا في مصيبتنا واخلفنا خيرا منه. أحبابي السلام عليكم ورحمة الله وبركاته. أخي الغالي يا عبد المجيد أخي الغالي أسأل ربي جل وعلا أن يجعل قبرك روضة من رياض الجنة. أخي الغالي أسأل ربي جل وعلا أن ينور قبرك ويمين كتابك، أسأله سبحانه أن يجعل مثواك الجنة إلى الجنة إن شاء الله. أحبابي حقيقة ያጋጠመን ሙሲባ ትልቅ ሙሲባ ነው። والله ትልቅ ኡስታዝ ነው ያጣ ነው። ትልቅ የሆነን ወንድም ነው ያጣ ነው። الله سبحانه وتعالى በዚህ ሙሲባችን ምንዳን ይመዝግብልን የተሻለንም ይተካልን። أخي عبد المجيد أني الله سبحانه وتعالى فقاله هونو كما جمرا جمرو يتماركو تيني بأوليات مرتبيتنو كزيرو جمرو اسكا أسرا هولت نعم الله سبحانه وتعالى فقاله هوننا مجمرا يوكوت ياني أوليا سمار نبر ያኒ والله ኮንድሞቹ ከጓደኞቹ ጋር ሆኖ ይሰሩት የነበረው ስራ ምናልባትም ዛሬ ላይ ሆኜ ልክ እንደ ትላንትና ይታወሰኛል። አወሊያ ውስጥ የተማሪ ፖሊሶች የሚባሉ ነበሩ። ከነዛ ውስጥ አንዱ ኡስታዝ አብዱል መጂድ ነበረበት። እነዚህ ምርጥ ተማሪዎች ስራቸው እጅጉን ያማረ ዛሬ ላይ ሆኚ ሳየው ምን ነው እኔም ከነርሱ ጋር በነበርኩበት የሚያስብል ነው። ሙስሊሙ উম্মা እንዲማር በትምህርቱ እንዲበረታ እንዳይሰንፍ ያግዙ ነበር። ተማሪዎች በጊዜ ወደ ትምህርት እንዲገቡ በትምህርት ገበታ ላይ እንዲገኙ ሴቶች ሂጃባቸውን እንዲለብሱ የማይሰግዱ ተማሪዎች እንዲሰግዱ ይገፋፉ ያስተምሩ ነበር። والله ያኔ ዙህር ከተሰገደ በኋላ መስጂድ ውስጥ በየጊዜው ዳዕዋቸውን እናዳምጥ ነበር። ተማሪውን የሚያነሳሱ ተማሪውን የሚያንጹ
ተማሪው አላማ እንዲኖረው የሚያበረታቱ የሆኑ ዱዓዎችን እናዳምጥ ነበር። ያ ሱብሃንአላህ እንዙሩ እንግዲህ ያኔ ነበር ታዳ ዱዓዋቸውን ማድረግ የጀመሩት እነዚህ ወጣቶች ከነሱ ውስጥ በግንባር ቀደም ደረጃ اخي الغالي عبد المجيد نبر والله لك سيدول تماريوچ ወደ ክፍል እንዲገቡ لك እንደ አባት እየመሩ ወደ ክፍላቸው ያስገቡ ነበር ሶላት ወቅት ሲደርስ አዛን እያሉ ከነሱ ውስጥ አንደኛው عبد المجيد رحمه الله ተማሪው በአጠቃላይ ወደ ሶላት እንዲሄድ ያዙ ነበር አዛን ሲያደርግ ተሰማው ነበር ሙሐደራዎችን እናዳምጥ ነበር ከዛ በኋላ ደግሞ ዛ አባቡራ መስጂድ ውስጥ ሼክ መሐመድ ሐሚድዲን ተፍሲር ሲያስተምሩ ዘወትር የማይጠፋ አንገቱን ደፍቶ የሚማር የማንንም ሰው حق سينكام ماتايو تنشون تلقون سيها كبر بملكان ثاقتها سيكبل يماو قوان دمينو والله يهون دماتشن من هالباتم عنداند وين بزو سوو چگار يمات تاقن يون نگر ارتو زند تاقن يال قل أن تجد عند الاخرين انظر يمتاغنيو وي سيمار نو وي سياستمر نو وي اذان سيل نو وي سياسجد نو وي سياستمر نو سوتشن بطرو سياز كبطفو سيكلكل بتلي سيتوچ اني ساسبو منالبات وندماچن استاذاچن عبد المجيد ለሴቶች ትኩረት ተሰጠው ሴት ልጅ እናት እንደሆነች እናት ደግሞ እንደሚባለው ትምህርት ቤት እንደሆነች ልጆችን የምታንጽ ማህበረሰቡን የምታንጽ እንደሆነች ስለተረዳ ይመስለኛል ትልቅ መሰረትን ነበር ሲኮተኩት የነበረው ታዳ ጥሎት ይሄደው ክፍተት والله ትልቅ ነው والله ማን ነው ስቶችን አደራ የደዋውን ነገር አደራ ብሎት የሄደውን ዛሬ ሊሸፍንላ ሊወጣ የሚችለው ማን ነው ኃላፊነቱ የውላችንም ነው والله ስለ ተውሂድ ሲያስተምረን እንደዚሁ ደግሞ ስለ اخلاق ሲያስተምረን ስለ መልካም ስነ ምግባር ሪሶች ክብር በእስልምና ሲያስተምረን ስንቱን አስተዋወሰን والله عجيب ነው ዛሬ ማህበራዊ ሚዲያ ላይ ሳይ والله እኔ በህይወት ያለ እንደሆነ ነው ማውቀው የምታየው ሁሉ የምትሰማው ሁሉ ሙሐደራዎቹ የርሱ ጽሁፎችን ነው ሲያስተዋወሰን የነበረው ወደፊትም አብረውን ይቆያሉ እስኪ ፈትሽ የሰውን ክብር የነካበት ሰዎችን ያጎደፈበት ቦታ والله አታገኝም يا اخي ትልቁና ዋንኛው አላማው ምንድን ነበር መማር ሰዎችን ማስተማር መልካምን መስራት ሰዎች መልካም እንዲሰሩ መጋበዝ ነበር ታዲያ ከርሱ ይሄን ልንማር አይገባም እንዴ احبتي في الله እርሱ ብዙ ነገሮችን ሰርቶ አውርሶን ሄዷል እኛስ እነዚህን ነገሮች ወርሰን ለመስራት ምን ያህል ዝግጁ ነን ነው ትልቁ ነው አንደኛው ቁም ነገር والله ሙሲባው ትልቅ ነው ትልቅ የሆነ ሙሲባ ነው والله ከፊላችን ለከፊላችን አላህ ሰብር ይስጥ ለልበት የሚገባ ሙሲባ ሁላችንም ሙሲባ አጋጥሞናል ትልቅ ሙሲባ والله በትዕግስት መልካም በመናገር
ልናሳልፎ ይገባል። ሁሌም ደግሞ በዱዓ ልንረሳው አይገባም። والله الله ይዘንለት الله ቀብሩን ያስፋለት الله ቀብሩን ከጀነት ጸፊዎች ያድርግለት الله سبحانه وتعالى መጽሐፍታቸውን በቀኝ እጃቸው ከሚቀበሉ ባሮቹ الله ያድርገው ያለምንም ሒሳብ ያለምንም ቅጣት الله سبحانه وتعالى የጀነት በሮችን በአጠቃላይ ከፍቶ ከሚያስገባቸው ባሮቹ الله ያድርገው በጀነትም ከነዛ ከመልካም ያ الله سبحانه وتعالى ባሮች ከነርዛ ከሹሃዳዎች من النبيين والصديقين والشهداء والصالحين ከነርሱ ጋር ይቀላቀለው والله الموت حق موت اونتنا ሁላችንም ዘንድ ይመጣል ተራችንን እንጠብቃለን ማናችንም والله ወንድማችን ይሞታል ብለን አላሰብንም ነበር በዚህ ጊዜ አስበናል እንዴ احبتي في الله ابدا والله وهكذا ياتي الينا الموت فجاه لك اندزيحو انياو زندا موت سانسبو يمطال لمثل هذا فاعد لذيه اينتو كان تزغاجو نو ازغاجو سراچون ملكام سران انزغاج والله مزالف مسادب سوچن مكنن منامن ايتقمنن اكليكو لمن اكلين السدبم تبلو الله زين يطيقال اندي احبتي في الله ابدا መልካምን መስራት ሰዎችን በመልካም ማዘዝ ይሄው ከኡስታዛችን ማር ባረከላሁ ፊኩም እኔ ተማርኩት ይሄንን احبابي ሁላችንም በዱዓ እንርሰው اسال ربي جل وعلا ان يحسن خاتمتنا الله سبحانه وتعالى መጨረሻችንን ያሳምረው በእስላም ላይ እንዳኖረን እስላምን እየኻደምን ለእስላም እየሰራን በጥሩ እያዘዝን ከመጥፎ እየከለከለን ያአላሁ ሱብሃነሁ ወተዓላ ንውዴታ ሸምተን እርሱ ከመወስዳቸው ባሮቹም አላህ ያድርገን። هذا والله اعلم والسلام عليكم ورحمه الله وبركاته ليس الغريب غريب الشام واليمن ولكن الغريب غريب اللحد والكفن برقتم ودوستازاتشين عبد المجيد حسين المسلم ومهبرسب يا بركتو استاذو جكفتنيان اسلامن بماستمر بزو لفتوال بزو دكمان الله سبحانه وتعالى جنة الفردوس يوفقه ليس الغريب غريب الشام واليمن ولكن الغريب غريب اللحد والكفن.